ዛሬ ማቀርብላችሁ ገጥም ነው። የገጥሜ ርዕስ እሚያው እሚያው ይባላል። ፌራሪ፣ ማርቼዲስ፣ ቱክሳን፣ ቸብሮሌት ገዝተህ አግባኝ ብለው ቡጋቲ ቪኤት፣ እንኳንስ ቡጋቲ እንኳንስ ቪኤት፣ ፍሪኩችስታ ነው አይገዛም ዘይት። ላግባሽ እያለኝ ነው ገግማን ሰውየው እሚያው እሚያው። ሚያስነዳኝ ከሆነ የራሱን ሀመር ሊያገባኝ ይችላል ምናልባት መንሱር። ግን አልፈልግም፣ ፈላጊው ብዙ ነው ሰክሷል ሰውየው። ማግባት አልፈልግም እምቢያው እምቢያው። አላትዬ ዛሬ ያየሁትን ምህሉ እንዳይመስልሽ። አላትዬ ቤት ልጅ መናች እንዴት ስጨንቅ እንዳደ እንዴ ጭንቅሎ የላምነ አያሳስብም፣ ነገር ይፈታል። ማየትን ምን አየው ይሆንሽ እንዲህ ረጅም ረጅም እ ብፌ ይመስለኛል። ሳነሳ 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 በቃ አያልቅም። ወይ ጭንቅሎ ጠምጣቶብ እኮ ነው ይሄ እኮ አንተ ምኞትን እንዲተረፍረፍ ያለ ብፌ ሙሉ ምግብ ብታነሳ ማያልቅ ብታገኝ እኮ ሞት ነው። አትዬ ደግሞ አስተያየሽኛ እንደዛ አይደለም። ከዛ መጨረሻ ላይ አሳ ጥብሳለሁ ረጅም ያሳ፣ እሱን አንስቼ ስበላ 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 እዚህ ላይ ትንቅር እንትን እሾ እሾ ስንቅር ሲል ወንድም ይመስለኛል ወጥቶ ገቢን ይዞ እንደ ሲያገኝ ህጥን ብላቴትና የአሳ ሾካ ህፃን ልጅ አይደለ ውግት። እንዴት እንደደነገጥኩና እንደተነሱ አጠይቂ። ምንድን ነው አትዬ አላትዬ ደግሞ ትቀልጃለሽ እንዴ? ምንድነው ከእናንተ ልጅ ጋር የሚያገናኘው የኔ ይህን? ምን አልተመቸኝ ምናምን መልሽ ያሰራ አድርጌ ልስጥ ሌላ ካታስፈተዋለ ይሄ ጌታ ያስቀን አታሳቀን። ከላይ ፎቁን ከስር ሱቁን በእሳቸው መቼም በአባቀናው መንገድ በተከላከለው በቁልቁለቱ ያዝ በናት ያዝ ያዝ አቦ ቀናቱበናትያቃማቡቁና እንዲ አባንተ ሰውዬ በናት እዚህ አራራ ሰዓት ላይ የመጣ የቋንጃ ከካቱንብኝ እንዴ ዝም ብለቃም ስለጨነቀኝ እኮ ነው። ሱም ቆይ ተሳስማችሁ ታውቃ? የአንተ ስልክ ደግሞ እረፍት የለውም። ሰውዬ ጤነኛ አይደለም እንደ ይሄ እኮ ስራ ጉዳይ እኮ ነው። የአንተ የስራ ጉዳይ ነው። ምን ይላል ሀላው? አቦ ቢሮ ነው ያለሁት። አንተ ደግሞ በቃ ና። ቆይ እሺ አሁን ምን አድርግ ነው የምትለኝ? እኔ የሆነ ነገር በለኛ። ቢዛ ቢሆን ጠሯሩ ጫስ ምታለ አለሁ እኔ ልጅቷን አናግሪያት። አላቃት ታቀኝ አላቃት። ምን ብዬ ነው ማናግራት? አንተ ጋር መፍትሄ አይጠፋም። ወይ ፈተና ታዳጩና ቢዛ ያስመታላሉ እንጂ ያስመታላሉ። አቤላ አቤላ፣ ዘጋ ተመልሽ። ተባተብን በላት። አትቀስቀስቀስቀስቀስ በል። 90 ዲግሪ 90 ዲግሪ ትይዩ ፓራላል ድማ ወደዚያ አያት። አታምር። አልቻልኩም ብሎ በእናትህ አልቻልኩም። የትኛው ነው የምትለኝ? ዘገለቸው ዘገለቸው ሰውነት አቤላ አራ አጠቁም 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 እኔ አጅችኝ ያማን አጠቁም አጠቁም ቤቲ ነው እንት ነኝ ቤቲ ተበላ። ሰላም ነው ቤቲ፣ እንዴት ነሽ ጓደኛዬ? ኮሜዲ ነው በጣም ይቀልዳል። ስታንድ አፕ እናት ነኝ። ኮሜዲ ነው በጣም ኦኬ። ጥቁር ሁድ ያደረገችዋ ቤቲ? አረ ኖርማል እኮ ነው። ሰላም ነው ይወድሻል ጓደኛዬ። ምን ኖርማል ኖርማል እኮ ነው ወደሻል። ምንም አቤል አቤል ዝም በል ምንም አትበለኛለሽ። ያው እገልሃለሁ ከዛ በኋላ የተዘገዱ ስለ ይቀርባሉ። ገብቷል? እንደ ማንኛውም ኢትዮጵያዊ ስላሴ ቤተክርስቲያን ትቀበራለህ። ገብቷል? እየተቀየርኩ አምሆት እየተቀየርኩ ነው አቤል እየተቀየርኩ ነው። ምን ማድረግ አለ? ምን አንዳንድ ወንድሞች ምን እንደሚያስቀይም ራሱ አያውቁ። በሚስቶቻቸው ሰው ፊት ሙድ ያስይዛሉ። ሙድጭ እግሯን እግሯን እግሯ ምናምን ብሎ እግሯን ሸፍ ሸፎ ገመዳናት እኮ ምናምን ብሎ አብሮ ይስቃል ይጫወታል። እንዲህ ይጫወታል እንዲህ ተጫውቶ ከዛ ተሳስቆ በሉ ደህና አደሩ ነይ ሚስቴ እንሂድ ይላል። እኔ የሰውዬ በመጥረጊያ እንጨት ቁጭ ትሪቱን እንዲ እንዲ ነንቴ ጠሻርጋል እንዲ
ሄሎ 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 ስማ ስማ አሁን ፋዘር ሲደውል እኔ አልኩትን ብቻ ነው እሺ የምትለው ምን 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 ልበለው ምን ልበለው ቀይ ቀይ ልጻፋ ልጻፋው ቀይ ቀይ አንዴ ነግረኝ ተቀስ ምንች እሺ ቻው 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 ሄሎ ሄሎ አላጨስንም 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 ምንድነው አላጨሳችሁት ሲጋ ሃሺ ሲጋራ አላጨስንም አሁን እሱን ማጠየቀን እኔ ምል የት ናችሁ ጫት ቤት አልነበርንም አልነበር እነ ብሩክ ቤት ነበር እነ ብሩክ ቤት ነበር ጫት ቤት አልነበርንም እና አሁንም እዛው ናችሁ አዎ ምን እየሰራችሁ ነው እየመጣን ነው እየመጣን ነው ምንድነው የምመጡት እየመጣን እየመጣን ነው እየመጣን አዎ አይ ደና አልበል እንግዲህ ሄሎ ማን ምን አባፈልክ እንኳን በሰላም ወደ አይምሮ ህክምና መጡ ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን አንተ ጀምር እሺ አመሰግናለሁ እኔ ስሜ ታከለ እባላለሁ ሰዎች እኔ እንደበሽተኛ ነው የሚያዩኝ ግን እኔ 100% ጤነኛ ነኝ እሺ እናመሰግናለን መቀጠል ይችላል እሺ በመጀመሪያ አመሰግናለሁ እኔ ስሜ ስማማ ነው አቤል ባላለሁ እሺ አቤል እናመሰግናለን ወደ እርሶ እንምጣ እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አጃንቱ በላቸው ኖ ኖ ኖ የእርሶ ስም ማን ነው የኔ ስም በበላቸው ነው በበላቸው ወንድሜ ነው አዛለች አዛለች ነው የሚስቴ ስም ነው ታሪካዊ ሰው ናት ባንድ ጊዜ ሰው ተረጋጉ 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 እናመሰግናለን ወይ አዛለች አቶ አዛለች እሺ በመቀጠል ለሰው ማካፈል የምትፈልጉትን ሐሳብ እስኪ እዚያም ጥተን እንወያይበት ካንተን ጀምር አመሰግናለሁ የሰው ልጅ ሊደርስበት የሚገባው ደረጃ አዎ ለምን ሊፍት አይጠቀምም ጥሩ ሐሳብ ነው ያነሳው እናመሰግናለን ወደ አንተ እንምጣ እርሱ ይቀጥሉ እሺ ያው እንግዲህ እኔ የዘጠኝ ልጆች ሳትቻል ነበርኩ እሱ አግዳል ልቀጥል አዎ አዎ ይቀጥሉ እሺ ያው የዘጠኝ ልጆች አባት እንደሞኔ ዘይ ለምን ሊፍት አትጠቀምም ምን አገባ እኔ ላንተ ባለ ቆጣለ ቁጣ የስለ ገለ ገለ ምንድን ነው እኛ እኮ አታችሁንም ቁጭ አልክናችሁ አይምሮ በሽተኛ ስለሆናችሁ ነው ሲማማ እሺ አንድ ቀልድ እኮ ሰምቼ ሳልነግር እስቲ ንገረኝ በሳበ የምትባል ሴት ነበረች አሁን እዛ ጋር ላይ ድንግልና ነው አታውቅም እና ከዛ አንዱ ሊያገባት ሳምንት ቀርቶ ምናምን በሳቤን ተደግሶ ልክ በቃ አባቷን ትጠራውና እኔ እኮ ድንግል አይደለሁም ማለት ነው ድንግል አይደለሁም ደነገጠ አባትየው ሳምንት ነበር የቀረው ከዛ በቃ እሺ ይሆናልና ዱባይ ወስዶ ያሰራላታል ሲያሰራላት ቅምኗ ላይ ይወስዳል ከጆሮዋ ስስ ታምቡክ ተመርጦ ከሱ ይሰራላታል ማለት እሺ ከዛ በኋላ ከሱ ተሰራላታል ጆሮዋ ታምቡ ገባይ ሰርጉ ደረሰ ተደገሰ ምናምን አለፈና ማታ ገብቶ ሴክስ ሲያደርጉ ሃይ ሀገር መቻወቀልኝ በፍቅሯ መጎዳት የሚለው ሙዚቃ ብዙዎቻችሁ እየላካችሁልኝ ነበር እና እኔ እኮ ግን ተጽናንቻለሁ ከፋጡማ እኮ ሲጀመር ያያዘኝ ፍቅር ኮርናሳ ፍቅር ነበር ኮርናሳ ሰውንች ሲጀመር ፋጡማ እኔ ምን ሶስቴ ከፎቅ ስለወደኩላት ምን ከፎቆ ድቄ ዶክተሮቹ እንደዚህ በስትሬቸር ሲያነሱኝ እኮ ነርስ እየጀነጀንኩ ነው የሄድኩት እንደዚህ ግሬን ሰቅይ ሰባራ ግሬን ነርስ እየጀነጀንኩ ነበር ማንንም መመስከር ይችላል ጽዳቷም የሆስፒታል ጽዳት ነርሷም መመስከር ትችላለች ፋጡማ ሲጀመር ይሄን ነገር እንድሰም ይፈልጋል አይ ሙቭ ዶን ሄሎ አሎ አቤት ጨንገሩን ይዘሃውና አህዮች እኮ አስቸገሩኝ እ ጨንገሩን ይዘሃውና አህዮች አስቸገሩኝ
የት ነው? አሬ በላይ እኮ ገባው እኮ በእናት እያራራጣችሁ ነው እኮ በላይ እናልኛ አንተ አንደፍተ አያዮቹስ ይቀመጡ አንድ ሰው ሰጥቶ እንዴ ለማልስጣቸው አረ ዳንዶ አየ ዳንዶ አየ ሰጥቶ አያዮቹ ላያ አንተ ያ አራ በቃ መጣለሽ ጠብቁኝ